ጤናስጥኝ ተማሪዎች እንደምን አላችሁ? ዛሬ የምናየው ከኬሚስትሪ ቻፕተር 1 የመጀመሪያውን ቻፕተር ፎር ግሬድ 9 ከ9ኛ ክፍል የመጀመሪያውን ቻፕተር እናያለን ማለት ነው። ምን ይሰራኛል? ስትራክቸር ኦፍ ዘ አተም ምን ይመስላል፣ ስትራክቸሩ ኦቨርኦል ኮምፖዚሽኑ ምን ይመስላል የሚለውን ነገር ኦፍ ዘ አተም ማለት ነው እናያለን። እዚሁ ስና የመጀመሪያ የምናገኘው ሰው ግሪክ ፊሎሶፈር ማን ይባላል? ዲሞክሪተስ ይባላል። ዲሞክሪተስ እንግዲህ የመጀመሪያው ስለ አተም ያወራ ወይም ደግሞ ስለ አተም አሰምሽን የፈጠረ ፕሮፖዛል ያቀረበ ትልቅ ፈላስፋ ነው ዲሞክሪተስ። ምን አለ? ኦል ማተርስ ኮምፖዝድ ኦፍ ቬሪ ታይኒ ኢንዲቪዚብል ፓርቲክልስ አለ። ኦል ማተርስ አር ኮምፖዝድ ኦፍ ታይኒ ኢንዲቪዚብል ማለት ሊከፋፈሉ የማይችሉ ግን ታይኒ በጣም ቪዚብል ፓርቲክልስ ብሎ ዲሞክሪተስ እዚህ እንትን ላይ ደረሰ ማለት ነው። እዚህ አሰምሽን ላይ ማለት ነው። እነሱ ማን አላቸው? እሱ ሂ ኮልድ ዘም አቶሙስ ይቅርታ። ስለዚህ አቶሙስ ሚንስ አንከተብል ኦር አንዲቪዚብል ማለት አንከተብል ነው። ከዚህ በኋላ የማይቆረጥ በቃ አንዴ ታይኒ ናቸው፣ ከዛ በላይ ግን ተቆራርጠው የማይሄዱ ማለት ናቸው። ስለዚህ ይሄ ዲሞክራቲስ የመጀመሪያውን እንትን አለ። ሌላው አቶሚክ ቲዮሪን እናያለን። ስለ አቶሚክ ቲዮሪ ምን ይላል የሚለውን ነገር እናያለን ማለት ነው። ስለዚህ ይሄ ዲሞክሪተስ ይሄን ብሎ ቢሆንም ሌላ ሳይንቲስት መጣ ማለት ነው። በዚህ በአቶሚክ ቲዮሪ ላይ ትልቅ ኮንትሪቢዩሽን ያሳደረው ማን ነው? ዳልተን፣ ጆን ዳልተን ስለ አቶሚክ ቲዮሪ እንትን አለ ማለት ነው። ምንድነው የሰውዬ ኬሚስትም ፊዚስትም ነበር ጆን ዳልተን። አቶሚክ ቲዮሪ ኦፍ ኤሌመንትስ ኤንድ ሞለኪውልስ ማለት ነው። ስለዚህ ምን አደረገ ማለት ነው? አጠና። ስለዚህ he held that atom of a given element የአንድ ኤሌመንት አተሞች ወይም የሰሩት ጥቃቅን ፓርቶች ማለት ነው atom of given element is identical ተመሳሳይ ነው ማለት ነው። የአንድ atom of a given element they are identical ስለዚህ ምንድነው አይደንቲካልም ዲፈረንትም ናቸው ይላል። ቶፍ አዘር ኤሌመንት ማለት ነው ከሌላ ኤሌመንትን ከሰሩት አተሞች ጋር የሚመሳሰሉበትም የሚለያዩበትም ጊዜ አለ የሚል አይነት ምን አመጣ ማለት ነው ዳልተን አቶሚክ ቲዮሪ እንትን ፕሮፖዝ አደረገ ማለት ነው ስለ አተም። ስለዚህ ዲቨሎፕ ዘ ፈርስት ሞደርን ቲዮሪ ኦፍ አተም ማለት ነው። ዘ ፈርስት ሞደርን ቲዮሪ እንግዲህ ዘመናዊ የሆነ ቲዮሪ የመጀመሪያው የማን ነው? የዳልተን ነው ማለት ነው። ከዛ ውስጥ አንድ ስንት ሎዎች አሉ? ዘ ሎ ኦፍ ኮንዘርቬሽን ኦፍ ማስ አለ። ኮንዘርቬሽን ኦፍ ማስ ሎ ኦፍ ዴፊኒት ፕሮፖርሽን አለ። እና ዘ ሎ ኦፍ መልቲፕል ፕሮፖርሽን እነዚህ ሎዎች አሉ ማለት ነው በዳልተን አቶሚክ ቲዮሪ ላይ። ስለዚህ ምንድነው እነዚህ የሚለው ነገር ስናይ ዘ ኦፍ ኮንዘርቬሽን ኦፍ ማስ ዘ ማተር ኢዝ ናይዘር ክሬትድ ኖር ዲስትሮይድ ማለት ነው። ናይዘር ማተር አይፈጠርም አይሞትም ወይም አይጠፋም የሚል አይነት ነገር ነው ማለት ነው። ይሄ የሎ ኦፍ ኮንዘርቬሽን ኦፍ ማስ ኖር ዲስትሮይድ ማለት ነው። ይሄንን መፈክር ነው ማለት የሚለው አንድ ማተር አይፈጠርም አይጠፋም። ዘ ሎ ኦፍ ዴፊኒት ፕሮፖርሽን ምንድነው? ፒውር ኮምፓውንድ ኢዝ ኦልዌይስ ኮምፖዝድ ኦፍ ዘ ሴም ኤሌመንት ኮምባይን ኢን ዴፊኒት ሬሾ ባይ ፓስ ማለት። ስለዚህ አንድ ፒውር የሆነ ኮምፓውንድ ሁሌ ምንድነው ማለት ነው ዴፊኒት በሆነ ወይም ደግሞ በተወሰነ ሬሾ ምንድነው በዴፊኒት ሬሾ ነው ማለት ነው የሚገናኙ። ለምሳሌ ኢፍ ወተርን ስና H2O they are definite proportion አላቸው ማለት ነው። H2O ሁሌ
ወተርም ማለት ነው H2O ሁለት ሃይድሮጅን እና አንድ ኦክሲጅን ነው ስለዚህ በዚህ ሁሌ 1 to 2 to 1 ወይም 2 ለ1 በሆነ ፕሮፖርሽን ነው ሁሌም የሚሄዱት የሚል ነው ማለት ነው ዘ ሎው ኦፍ መልቲፕል ፕሮፖርሽን ምንለው ግን ይሄ ደግሞ የዚህ ተቃራኒ ማለት ነው እንደየ ኮኤፊሺየንታቸው ይለያያሉ ነው ማለት ነው የሚለው ስለዚህ ዘ ቤዚክ ዳልተን የሚለው ምንድነው atoms are made up of small particles አተሞች small particles ነው የሰሯቸው ምን ይባላሉ atoms small particles አተም ይባላሉ atoms are indivisible or indestructible አተሞች አይከፋፈሉም ወይም indestructible ናቸው አይጠፉም ማለት ነው ስለዚህ ምንድነው all atoms of a given element are identical in mass and in all other የአንድ ኤሌመንት አተሞች በሙሉ ምንድናቸው identical in mass ክብደታቸው እኩል ነው ፕሮፐርቲያቸው እኩል ነው ይላል atoms are neither created nor destroyed በኬሚካል ሪአክሽን ውስጥ አተሞች አይፈጠሩም እንዲሁም አይጠፉም ሌላው compounds are formed when atoms of more than one element combine ያ ከአንድ ኤሌመንት ውጭ ያሉ አተሞች ኮምባይን ካረጉ ወይም ሪአክት ካረጉ ምን ይፈጠራል ኮምፓውንድ ይፈጠራል ማለት ነው ይሄ የዳልተን አቶሚክ ቲዮሪ ፖስቱሌቶች ናቸው ያስቀመጣቸው ፖስቱሌት ወይም ሐሳቦች ናቸው ሌላው የሞደርን አቶሚክ ቲዮሪ አለ አቶሚክ ቲዮሪ ይሄ የቅርብ ወይም ደግሞ ዘመናዊ ሆነ የተባለው የአቶሚክ ቲዮሪ ሲሆን ሞደርን አቶሚክ ቲዮሪ ምንድነው atoms are smallest particles of element ይላል that can take part in chemical reaction እዚህ ጋር ግን atoms are እዛ እስካሁን divisible አይደለም ብለናል divisible አተሞች ምንድናቸው divisible divide ያደርጋሉ ይከፋፈላሉ ማለት ነው ወደ እስከ መጨረሻው ድረስ ማለት ነው አተሞች the same element have identical chemical property ተመሳሳይ የሆነ ኤሌመንት ውስጥ ያሉ አተሞች chemical propertyያቸው ተመሳሳይ ነው ይላል እንዲሁም ደግሞ ከተለያየ እንዲሁም ይለያያል ማለት ነው ስለዚህ አተሞች ምን አላቸው ማለት ኤሌክትሮን ፕሮቶን እና ኒውትሮን አላቸው ይላል ይሄ የሞደርን አቶሚክ ቲዮሪ ነው which is ይሄ ደግሞ ምንድነው ከዳልተን አቶሚክ ቲዮሪ ጋር ይቃረናል ማለት ነው መጀመሪያ የምናየው በዚህ ውስጥ the discovery of electron ኤሌክትሮን የሚባሉትን የአተም ፓርቶች ማን ነው መጀመሪያ እንግዲህ እንዴት ተገኙ የሚለው ነገር እናያለን ማለት ነው በ1979 ዋይ ዊሊያም ክሩክ ይሄ ግለሰብ ምን አረጋ ማለት ነው ይሄ ዊሊያም ክሩክ studied electrical discharge tube በሚባል ቲዩብ ወይም ደግሞ ብልቃት ውስጥ አጠና ማለት ነው ምን አረጋ two electrode form a high voltage source ሁለት ኤሌክትሮዶች high voltage source ወይም ኢነርጂ ፈጠሩ when into a glass tube በአንድ በጠርሙስ በሆነ ቲዩብ ውስጥ ማለት ነው from which air have been evacuated ማለት ነው አየር በሚያመልጥበት አይነት ሁኔታ ላይ ሆኖ ማለት ነው ስለዚህ ሃይ ቮልቴጁ ተርን ኦን ሲያደርግ ሲጨምር the glass tube emits a greenish light ልክ እንትኑ ሲጨምር ሃይ ቮልቴጁ ወይም ደግሞ ኢነርጂው ከፍ ሲል the glass tube emit greenish light ማለት ነው አረንጓዴ የሆነ ላይት መፍጠር ጀመረ ማለት ነው it at the anode እነዚህ ምን አላቸው these rays flow in the cathode towards anode in a straight line በስትሬት ላይን ውስጥ ምን ማድረግ ጀመሩ መፍጠር ጀመሩ ማለት ነው በዚህ እንግዲህ ፋይንዲንግ ላይ ምን አገኘ ማለት ነው they made up of ኤሌክትሪክ ፊልዱ ላይ ምን አገኘ እነዚህ ካቶድ ሬዮቹ they contain very small negatively charged particles ማለት ነው small negatively charged particles ቻርጃቸው ኔጌቲቭ ቻርጅ ያላቸው ፓርቲክሎችን አገኙ ማለት ነው ማን አላቸው እነሱ ኤሌክትሮንስ ተባሉ ማለት ነው ስለዚህ ይሄ the discovery of electron ወይም ኤሌክትሮን እንዴት ተገኘ ለሚለው እንትን ስንል ነው ማለት ነው ሌላው ምንድነው ኒውክለስ አቶሚክ ኒውክለስ ወይም የሴንትራል ሜጀር ፓርቱ እንዴት ተገኘ የሚለው ነገር እናያለን ኒውክለስ ደግሞ የተገኘው መች ነው ይህ በጀርመን ፊዚስት ሮንቴገን ይሄ ኒውትሮንን ያገኘው እንትን ኒውክለስን ራዲዮ አክቲቪቲ
ይሄም ምንድነው ያጠናው ማለት ነው ስለ ሬዲዮ አክቲቪቲ ነው ማለት ነው ያጠናው እና ምን አገኘ ከዛ ውስጥ ሬዎችን እዛ አልፋ ቤታና ጋማ ሬ የሚባሉ ወይም ጨረሮችን አገኘ ማለት ስለዚህ ዘ አልፋ ፖዚቲቭ ቻርጅ እንዳላቸው ስቲቭ ቻርጅ ይሄ ኔጌቲቭሊ ቻርጅድ እንደሆኑ ጋማዎችና ይሄ ኖ ቻርጅ ምንም አይነት ቻርጅ እንደሌለው ምን አረገ ማለት ነው ሬዲዮ አክቲቪቲ ተደረሰበት ማለት ነው ይሄ ምንድነው የዲስከቨሪ ኦፍ አቶሚክ ኒውክሊየስ ነው ሌላው ምንድነው ስለ ኒውትሮን ነው ያለው ዲስከቨሪ ኦፍ ኒውትሮኖችስ እንዴት ነው የተገኙት የሚለው ነገር እና ያለም ማለት ነው ይሄ ደግሞ ጄምስ ቻድዊክ የሚባል ግለሰብ በ1932 ስለ ኒውትሮኖች አገኘ ማለት ነው ሶ ኒውትራል they are ምንድናቸው ኒውትራል ፓርቲክል ናቸው ኒውትራል የሆነ ፓርቲክሎች ናቸው ማለት ነው ኒውትራል ፓርቲክልስ እነዚህ ምኖች ማለት ነው ኒውትሮኖች ማለት ነው ስለዚህ their mass is approximately equal to ከፕሮቶን ጋር እኩል ነው ማለት ነው ኦቨርኦል ማሳቸው ወይም ደግሞ ክብደታቸው ሞስትሊ ይቀራረባል ማለት ነው ሌላ ምናየው ምንድነው ስለ ኳንተም ሜካኒካል ሞዴል ነው ኳንተም ማለት ዛሬ ቴክኖሎጂ የደረሰበት ጣሪያ ማለት ነው ሜካኒካል ዘሪ ዘሞስት ሪሰንት ቴክኖሎጂ ማለት ሞዴል ምን ይላል እስቲ የሚለው ነገር እናያለን ዘ ኳንተም ሜካኒካል ሞዴል በ1920ዎቹ ዘ ዌቭ ላይክ ፕሮፐርቲ ኦፍ ኤሌክትሮን ማለት ነው እንደ ዌቭ ሞገድ ዌቭ ላይክ ፕሮፐርቲ እንዳላቸው ኦፍ ኤሌክትሮንስ ያጠና ክፍል ነው ማለት ነው in this model electrons are associated with definite energy level but their location cannot be pinpointed man their location cannot be pinpointed ሊያዝ ሎኬት እንትን ልንወስነው አንችልም ነው cannot be pinpointed ሊያዝ አይችልም ማለት ነው ይሄ ምንድነው because it will move through the wave ማለት ነው ልክ ኤሌክትሮንን እንደ ዌቭ ያየ ነው ስለሆነ ማለት ነው ስለዚህ ይሄ የኳንተም ሜካኒካል ሞዴል እንደዚህ ያስቀመጠው ማለት ነው እንደ ዌቭ ኤሌክትሮን ማለት ነው ሌላው ምናየው ኤሌክትሮን ኮንፊገሬሽን ነው የአተሞችን ኤሌክትሮን ኮንፊገሬሽን አሬንጅመንት ኦፍ ኤሌክትሮን ማለት ነው ኮንፊገሬሽን ይሄ አሬንጅመንት ኦፍ ኤሌክትሮን ማለት ነው ኤሌክትሮኖች እንዴት አሬንጅ ይደረጋሉ በአንድ ኮምፓውንድ ወይም ኤሌመንት ውስጥ ማለት ነው ይሄ ምንድነው የምናየው ለምሳሌ ሊቲየም ስንት አለው ማለት ነው 3 አለ አቶሚክ ነምበሩ ማለት ነው 3 ነው ስለዚህ ይሄ የሚሆነው እንዴት ነው 1s2 and 1 ስንሰራው ማለት ነው እንትን ኮንፊገሬሽኑን ስንሰራው የሊቲየምን 1s2 2s1 ነው ለምን የመጀመሪያው ሼል ወይም ደግሞ የመጀመሪያው ሼል 1s ነው 1s አለ ከዛ ማን አሉ ወረድ ስንል 2s እና 2p አሉ 2p በስትሬንግዝ ነው ማለት ነው እንደዚህ የሚቀመው ከዛ 3s 3p እና 3d አለ 3s 3p and 3d ማለት ነው ከዛ 4s 4p 4d እና
4f አለ ማለት ነው 4s 4p 4d እና 4f አለ ማለት ነው ከዛ 5s 5p 5d 5p እና 5d then finally 6x and 6x and 6p ማለት ነው ስለዚህ ይሄን ይመስላል በዚህ ነው የምንደለድለው ስለዚህ መጀመሪያ ላይ የምናገኘው ፈርስት ሼል ላይ ሁለት ነው ማለት ነው 1s 2 እናገኛለን ከዛ 2s 1 ማለት ነው እንደዚህ ያደረግን በአቶሚክ ነምበራቸው እንሰራቸዋለን ማለት ነው ለምሳሌ ማግኒዥየም 12 ነው ማግኒዥየም 12 አለው ማለት አቶሚክ ነምበሩ 12 ነው ስለዚህ ይሄ እንዴት ይሆናል 1s2 2 1s2 2s2 s2 ከዛ እንደያቀማቸው ነው ከዛ የp ሼል ከፍተኛ ስለሚችል 2p 6 እዚህ ይሆናል ማለት ነው እስከ 6 ስለሆነ ማለት እዚህ ስንት ሆነ ማለት ነው ከላይ ያሉትን ቁጥሮች 2 2 6 ስንደምራቸው 10 ሆነ የተቀረው የሶስተኛው s ሼል ነው 3s 2 ሆናል ማለት እዚህ ያንዳንዱን ብንደምራቸው 2 2 ሲደመር 2 ሲደመር 6 ሲደመር 2 ስንት ይሆናል 12 ይሆናል ስለዚህ ይሄ ምንድነው ስለ ኤሌክትሮኒክ ኮንፊገሬሽን ኦፍ ዘ አተምስ ማለት ነው ስለዚህ ምንድነው ኤሌክትሮኒክ ኮንፊገሬሽን ላይ የምናየው ዘ ኦርቢታል ዊዝ ዘ ሎስት ኢነርጂ ዘ ፈርስት ማለት ይሄ ሎስት ይሄኛው ዘ ሎስት ኢነርጂ ኦርቢታል ነው ሎስት ኢነርጂ ኦርቢታል ትንሹ ኃይል ያለበት ኦርቢታል ስለዚህ ለዛ ነው ትልቅ ቁጥር እዚህ ጋር አሳይን ማናረግ ለምሳሌ 1s 8 ብለን አናረግም ማለት ነው ምክንያቱም ሎስት ኢነርጂ ያለው ኦርቢታል እዚህ ጋር ስለሆነ ማለት ዘ ኦርቢታል ዊዝ ዘ ሰከንድ ኦር 2s ኦርቢታል ዘ ኔክስት ይሄ ደግሞ 2s 1s ብለናል ከዛ 2s ደግሞ ይሄ ዘ ኔክስት ከዛ አንዲ ያለ ነው ማለት ነው የሚሄደው ዜን 2p ኦርቢታል አለ እንደዚህ ያለ ነው ማለት ነው የሚሄደው ስለዚህ ከአተሚክ ስለ አተም ይሄን ያህል ካወራን በቀጣይ የተለያዩ ቻፕተሮችን እያየን እንሄዳለን ለዛሬው አመሰግናለሁ